عندنا كل سنونا كل تواتنا كسات والا من دنا تواتنا سول بكن سوست تواتا لو كوال كوات دي مالت تواتي نسا سدسالي نسا لا سرول سالي نسا سوست غزي نقال سو اياتو هي من دنا اتس ا سيستم كتزناغان بيانس هاف ا دي نو ميشود تواتي نقا بسلام يا صدركين الى اندغنا سدسالي من الى بسلام يا صدركين دغان اندغنا 12 سالي من الى بسلام يا صد سوست غزي انقا ትላንትና በጣም ከስር ያለው ይላል 12 ሰዓት ላይ ከ6 እስከ 12 ያለችው 6 ሰዓት ተበላሽታ ማለት እኛስ እንደገና ተኝተን ነቅተን ጠዋት እሱም ተዝካለን ለምን ተጣድፈን ወደ ስራ በሉት ወደ ትምርት ደንዝዘን ስለምን አብዛኞቻችን እኮ አርቲፊሻል ውስጥ ነገር ውስጥ ነው የኖርን ያለ አንድ ቀን ቁጭ ብለን ምን ያደረኩ ነው አንልም ኤቭሪ ዴይ ማታ ማታ ያለኝ ትልቁ ለምምድ يفلق دكموين انتم بالالغايلي قوتشسل يغد اتغبي عند مصحف عند اجنده ياسفلغني انزي يغدناچو اجنده بروغرامينغ مسرابت نو بروغرامينغ كسراو بهالا قانو انديت نبره زاري من تنكارا نغر اسالف نغس من لاقدبت يزاري دكاماغون ود نغ اندايد من لادرك يميل عند دمو مصحف بتام دكموين كونه عند باراغراف انبان አሁን ማነበው ባይዘው በጣም ኢንስፓየር ያደረገኛለሁ የዛሬ 2019 ላይ ሁለት ጓደኞቼ የሰጡኝ መጽሐፍ ነው ኢንቨስቲንግ ኤሚል የሮበርት ኪዮሳኪ መጽሐፍ በጣም አሜዚንግ የሆነ ሱን ማልንገራችሁ እኔም ኢንስፓየርድ ስለሆንኩኝ ምን ሮበርት ኪዮሳኪ ሪች ዳድ ፑር ዳድ ያነበባችሁ አላችሁ ኦኬ በጣም ጥሩ ሌሎቻችሁ አንብቡት ሪች ዳድ ፑር ዳድ በልጅነቱ ሪች ዳዱና ፖር ዳድ ብሎ የሰየማቸውን ሰዎች እነሱ እንዴት ፕራክቲካሊ ተማረው ነው የሚናገረው ይሄ ደግሞ መጽሐፍ ሲጀምር የሚናገረው ስለምንድነው ጓደኛው የሪች ዳድ ልጅ ባዮሎጂካል ልጅ ጓደኛው እና እሱ የገጠመውን ነገር ነው እሱ ኮሌጅ ዩኒቨርሲቲ ተመርቆ ከዛ ማሪን ኮርፕስ ውስጥ ገብቶ ወደ ቪየትናም ዘምቶ ለሀገሩ ተዋግቶ ከዛ ተመልሶ ሃዋይ ውስጥ ለጥረት ዓለም ከውትድርናው ለማቆም አንድ አመት ሁለት አመት ይቀርዋል እና ጓደኛው ቤት ይሄ የሪች ዳድ ልጅ ቤት ተጋብዞ ከሪች ዳድ ጋርም አብሮ ይገናኛል ሪች ዳድ የሚለው የጓደኛውን አባት ነው አስተሳሰባቸው ነው ሪች ዳድ እና ፖድ ዳድ የሚለው እና እነሱ ሁለቱም ሰዎች ናቸው እና ቤታቸው ሲሄዳል አንደኛ ቢች ላይ ነው ቤቱ ሁለተኛ የተንጣለለ ቤት ነው ሶስተኛ አንድ አሜሪካዊ አንድ ሰው ፉል ታይም የቤት ሰራተኛ አለው ማለት ማልቲ ሚሊየነር ነው ማለት እንደኛ ጋር አይደለም ስለዚህ መጻፉን ስታነቡ እንዳትሸወዱ ሰራተኛ አለው ሲባል ኢትስ አ ቢግ ዲል አይታችሁ አለ አሜሪካ ዘመድ ያላችሁ ሰው ሰራተኛ አለው አለ ራሱ ምንድነው ሰራተኛ ያሳዝነኛል ወንድሜ ከአሜሪካ ሲመጣ አርፎ አይቀመጥም ለምዶባቸው ቶሎ ጓዳ አረባ ከነጫዋት ስለ ቆይ አንዳፍታ ሳህልጣ ርፍ ናሚ ካፕቴዱ ምንድነው የምትሆነው ባንድ ጊዜ ሁለት ነገር መስራት ይችላልላችሁ ሳን ማጠብና ደጅ ኢዛን ኢንጂነር ሳንም ማጠብ ይችላል አልፈልግም እኩልነት ምናምን አይገባኝም በዚህ ኢንሳን ማጠብ አልፈልግም አይ ዋንት ቱ ዴሊጌት ለሰዎች ዴሊጌት እንኳን ሳን ማጠብ አይደለም ውጪ ያለ ስራው ይሄ ጉዳይ ማስፈጸም ምናምን የሚባል መንግስት መስራ ቤት መሄድ ዴሊጌት ነው ማረግ ከፍዬ ዴሊጌት ማድረግ ዴስ መኖር መቼ እንኖርሽ ወረፋ ላይ ጊዜ ካጠፋል ሳህል ላይ ጊዜ ካጠፋል ምናም መቼ ነው የምትኖሩት አንዳንድ ሰው ቢዚ መሆኑ ደስ ይለዋል ማለት ከውኩ ዛሬ መንግስት ቢሮ ሄጄ እንትን ቀኑ በጣም ጥሩ ነበር ምንድነው ያደረከው ተሰልፌ ነበር ወረፋ ጠብቄ ነበር ሳህና ጥቤ ነበር ምናም ቀኑ በእንደዚህ እና ኖርክ ሊባል ነው ምን የትኛው ምን ስራ አይ መንቀሳቀስ ጥሩ ነው የሚሉ ደሞ አሉ ላይክ በቤታችን ውስጥ እድሚያቸው የገፋ ሰዎች በየቤቱ ካሉ አይ ከመቁጭ ከመልብዬ ነው ሰራተኛ አይቀጠር ነው ምንላል መንቀሳቀስ ታዲያ ሌላ መንቀሳቀስ አለ አይደል? ስንት አይነት መንቀሳቀስ? የተቆዱትን ሄዶ መርዳት እንቅስቃሴ አይደል? ይግድ ማጥረግ ነው እንዴ መንቀሳቀስ? እሱ እኮ ግዴታ ነው። ግዴታን ዴሊጌት ማድረግ ካልቻልክ ትሆናለህ ማለት ነው። ያንን ስራ በመስራት ቢዚ ትሆናለህ። ስለ ቼንጅ መጀመሪያ ላይ ዴሊጌት ማድረግ አትችልም። ቀጥሎ ግን ማድረግ መቻል አለብህ አይደል? ምን አርገህ ፋይናንሻሊ ካፓብል ሆነ ዴሊጌት የሚደረገውን ስራ መስጠት ያስፈልጋል። ዴሊጌት የማይደረጋል በጭራሽ ሙያ የሆነውን ነገር ማገልገል ያንተ ማገልገል ለሌሎች የሆነውን ነገር ዴሊጌት አታረጉ አስቡት ዛሬ ወደዚህ ስመጣ አንድ ሁለት ትሬነር እንትን ብዬ ከፍዬ ማለት
ወደዚህ መላክ እንደዚህ የሚባል ነገር አለ የለም ስራ የሆነውን ነገር ሜኪንግ ማኒ ዴሊጌት አታረግ ጸሎትስ ዴሊጌት ይደረጋል እኔ ቢዚ ነኝ ብላችሁ ሰባት የሃይማኖት አባት ቀጥራችሁ በሰዓት 10 ሺህ ብር ደና ደና መስጋና እርሶ መስጋና አይባልም ጭራሽ አይደረግም ማን ነው የሚሰራው እሱ የራስ ዴሊጌት አይደለም የጽድቅ ስራ ዴሊጌት አይደረግም የህይወት አላማ ዴሊጌት አይደረግም ለቤተሰብ የምንሰጠው ጊዜ ዴሊጌት አይደለም ለጓደኛ የምንሰጠው ጊዜ ዴሊጌት አይደለም ኑሮ ይባላሉ እነዚህ ብዙ ሰው ግን ገንዘብ ለማግኘት ብሎ ለቤተሰብ ጊዜ የለውም ለጸሎት ጊዜ የለውም ለማህበራዊ ህይወት ጊዜ የለውም ምን ጊዜው እንዳለ ማን ወስዶታል ገንዘብ ሜክ ሊያደርግ ሄዷል ከዛስ እኔ ለገንዘብ ብዙም ግድ የለኝም አይልም ግድህንማ የነው እኮ ማለት አፈር ድሜ ሲያበላው ግድ የለኝም እንዴት ይባል ሪንግ ውስጥ ገብታችሁ አንድ ሰው እየቀጠቀጣችሁ ግድ የለኝም ይባላል ዋናው ግዳችን እሱ ነው እንጂ ምን ያለ እንዶ አድኑኛ ይባላል እስቲ እንደሱ ሪንግ ውስጥ አሁን ራሳችሁን አይታችሁታል ቦዲያኛው ኢን ዘ ሬድ ኮርነር እና ኢን ዘ ብሉ ኮርነር ይባላል በሰማያዊና በቀይ ልብስ ሆኖ እና በዛኛው በኩል ሬድ ይመስለኛል ፋይናንስ በሬድ ኮርነር አለ እና እስቲ ሳሉት እና ከናንተ ጋር አሁን ያላችሁን የገንዘብ ግብ ግብ ሳሉትና ከናንተ ሳይዝ ምን እንደሚያክል ኢማጂን አርጉት እና ምን አይነት ውጤቶች ያረፉብን ነው በፋይናንስ በኩል ያረፈብን አይደል እየተቀጠቀጠን ሰው እንዴት ዝም ማለት ቻለ ማለት እንደ ህዝብ እኮ ለዓለም ብቻ አይደለም ለሌሎች ዓለማት ሁሉ መጮህ አለብን ኡ አባባላችን ዋጣርጉ ዝም እንዴት ይላል ሰው ግዴ ነው መጀመሪያ መዘረር አለብኝ በፋይናንስ በኩል የሚመጣብኝን ነገር መዘረር አለብኝ ለምን እዚህ ምድር ላይ ስንኖር ገንዘብን ሜክ ማድረግ ግዴታ ነው የግድ ገንዘብ ወዳጅ መሆን አለባችሁ ማለት አይደለም ነገር ግን የምንፈልጋቸው መልካም ነገሮች ለመስራት ወደ ገበያው ቦታ ቫልዩ አምጥተን ባመጣነው ቫልዩ መልስ አግኝተን መልሱ ምንድነው በፋይናንስ በኩል ገንዘብ እኮ ሰርቲፊኬት ነው ሰዎች 12ኛ ክፍል ሲያልፉ የ12ኛ ክፍል እንትን ይሰጣቸው ሰርቲፋይድ ይሆናሉ አይደል ዲግሪ ሲኖራቸው ሰርቲፋይድ ይሆናሉ ኪሳችሁ ውስጥ የሚገባው ገንዘብ እኮ ኢትስ አ ሰርቲፊኬት በርግጥ ሰርቲፊኬት በፎርጅድ የሚሰሩ ሰዎች አሉ አይደል የተለያየ መስሪያ ቤት ተቀጥረው የተገኙ መንግስት መስሪያ ቤት ጭምር የተገኙ አለ አይደል በፎርጅድ ከመሞከር ይልቅ ምን አርገ ተምሬ አውቄ ሰርቲፋይድ መሆን ልክ እንደዛው ገንዘብም ሰርቼ ቫልዩ ዴሊቨር ለማርኬት ፕሌስ አድርጌ ምን ማረግ ሰርቲፊኬት ያንዳንዱ ገንዘብ ምንድነች ሰርቲፊኬት ነች እንዲህ አይነት ቫልዩ ያለው ስራ ሰርቷል where is your value ወይም ደግሞ ምን አይነት ሰርቲፊኬት መሸለም ትፈል ሚሊየነር መሆን ፈልጋለሁ እቺ ሰርቲፊኬት ስሙ አይደለም አይደለ 1 ሚሊዮን እና ከዛ በላይ ኢንካም ጀነሬት ማድረግ ማለት ነው ለማድረግ 1 ሚሊዮን እና ከዛ በላይ ችግር መፍታት አለብን ችግር ለመፍታት አንተ ላይ ያለውን ስንፍና መጀመሪያ ድራሹን ማጥፋት ያስፈልጋል ለዚህ ነው እንደዚህ አይነት ስልጠና የምንወስደው ስለዚህ ፑር ታይም ማኔጅመንት በጭራሽ ስለማያዋጣ ታይም እኩል ይሆናል ላይፍ በሚለው ዴፊኒሽን እንግባባ መጀመሪያ ታይምን ማኔጅ ማድረግ ማለት ላይፍን ማኔጅ ማድረግ ማለት ነው ላይፍን ማኔጅ ለማድረግ ደግሞ እንዴት ነው የሚሄደው የት ነው የሚሄደው የሚለው ማወቅ ያስፈልጋል የህይወቴ አላማ ቅን መድረክ ላይ ካያችሁ ሰዎች ሲመጡ የሚነገረው ምንድነው ከስማቸው ይልቅ ዋናው ቫልዩ ያለው ነገር የህይወት አላማ ነው ይሄ የህይወት አላማን እንደ ስም የምንይዘው ነገር አለ የምንኖርለት እኔ ከ1998 ጀምሮ የሰዎችን ህይወት ባወንታዊ መልኩ መቀየር ስል ለማግባት ስወስን እንኳን 1999 ላይ የሰዎችን ህይወት ባወንታዊ መልኩ መቀየር ምሳሌ በመሆን ኦኬ ምሳሌ ለመሆን ምሳሌ የሆነ ቤተሰብ መገንባት አለ ምሳሌ መሆን አለበት ቤተሰብ ቤት ገብቼ ሰብሊን ደብደብ አድርጌ እዚህ በፍቅር ነው መኖር ያለብን አይባል ግልጽ ነው ይሄንን ነገር ብትሰማ እኔ ምስክር ነኝ ልትል ይገባል ጥሩ አባት ሆኖ ለማለት መጀመሪያ ለልጆቼ ቤት ሆኜ ነው ሳምፕል ለመሆን የሚያስከፍለውን ዋጋ አይቼ ደክሞኝ ስመጣ እንጫወት ሲሉ እሺ ብዬ ተነስቼ እዛ ተጫውቼ ዘበል ብዬ እዚህ መጥቼ ልጆቻችሁን ወደዱ አይባል ግልጽ ነው እዛ ጋር ቻሌንጁን አልፎ ከዛ በኋላ ልጆቼም ተደርድረው እጅ አውጥተው አው አባቢ ኮም ያደርገው እንደውም እኮ ያልነገራቸዋል ማለት አለባቸው ነው ፋይናንስም ላይ እንደዚህ አይደል በዚህ ሪ ስፒሪቹዋልም ላይ እንደዚህ በያዛችሁት ስፒሪቹዋሊቲ የሆነች ድክ የምትሏት ነገር ሊኖር ይገባል እንደዛ ከሆነ ስትናገሩ መልካም ነው ኢምፓክት መፍጠር ትችላላችሁ የገጠማችሁንም ችግር እንዴት እንደፈታችሁት ማውራት ይቻላል ህይወት ነው ማለት ነው ምን ነው
እንጂ ዝም ብሎ አየር ላይ እንትን መናገር አይደለም። ስለዚህ ታይም ማኔጅመንት አንድ ከዛሬ ጀምሮ ከዛሬ ጀምሮ ስንት ሰዓት በቀን ፕሮዳክቲቭ እንደሰራችሁ ወቁት። እስቲ ትላንትና እናስቡና ትላንትና አርብ ነበር አይደል? ትላንትና ጠዋት ከነጋ 12 ሰዓት እንበልና 11 ሰዓት እንበልና 11 ሰዓት የሚለውን እሺ እንያዘውና ከትላንትና ጠዋት 11 ሰዓት ጀምሮ እስከ ዛሬ ጠዋት 11 ሰዓት ድረስ ስንት ፕሮዳክቲቭ ፕሮዳክቲቪቲ የሚለካው ካስቀመጣችሁት ግብ ነው። ግብ የሌለው ፕሮዳክቲቭ ሊሆን ይችላል? ወዴት ፕሮዲውስ ያደርጋል? ጥሩ መሆን ይችላል። ፕሮዳክሽን ግን ኢን ኮምፓሪዝን ቱ ዮር ጎል ነው አይደል? ግብ ነው። አንድ ፋብሪካ ብስኩት ከሆነ የሚያመርተው በመሀከል ብስኩቱን ትቶ ልብስ ገዝቶ እየቀዳደደ ቢሰራ ምንም ግብ ሳያስቀምጥ ለብስኩቱ ፕሮዳክቲቭ ነው አይደል? አይደለም፣ አለቀ፣ አልሰራም። ስለዚህ እኔና እናንተም ላስቀመጥ ነው አላማ ላስቀመጥ ነው ግብ ትላንትና ስንት ሰዓት ፕሮዳክቲቭ ነበራችሁ? እስቲ ሰዓቱን የሚጽፍ አስቡትና ጠዋት ምን ሰራው ከዛ ምን ሰራው። ለምሳሌ አንዳንድ ሰው ምን ይላል? ጠዋት ቁርስ በልቻለሁ። ለምን? ካልበላው ስለማልሰራ ፕሮዳክቲቭ ነው። አይደለም፣ እንደሱ አይደለም። ሆድ የሚያስገድደንን ነገር ተውት። ሆድ ምርጥ አለቃ ስለሆነ በቀን ሶስት ጊዜ እየመጣ ቼክ እያደረገ እየጠየቀ እምቢ ካልነው አስገዳጅ ነገር ደም አስተፍቶም ቢሆን ያስበላል። ግልጽ ነው፣ የሆድ ችግር የለብንም። ስለዚህ ሌላው ለህሊና ለዓላማ ለግብ የሚሰራ ስንት ሰዓት ፕሮዳክቲቭ ነበራችሁ ትላንትና? አንድ ደቂቃ አስቡባትና ጻፏት። ትላንት ይህን ያክል ሰዓት ፕሮዳክቲቭ ነበርኩ። የረሳችሁት ካላችሁ ትላንት የት ነበርኩ፣ ምን አድርጌ ነበር የምትሉ ደውሉ ለሰው። የት ነበርኩ እንደ በስንቱ ዘግተው ሚስቱ አንድ ጊዜ ዝም ሲገባ ዝም ሲያወራት ዝም ስትል ደውሎ ጓደኛው ጋር እኔ ምን እዛ አለው የለውም? አረ የለም ሄዳል እኮ ቤት ገብቻለሁ፣ እዚህ ግን ዘግተውናል አያዩን። ባይ የእኛን ህይወት እኮ ነው እየነገረን። ኦኬ፣ እሺ፣ ሰዓቱን የጻፈ ሰው አለ? ስንት ሰዓት ፕሮዳክቲቭ እንደነበር እጁን አውጥቶ የሚነግረን። እሺ፣ ሶስት ሰዓት ፕሮዳክቲቭ ነበር። እሺ፣ ስድስት ሰዓት ፕሮዳክቲቭ ነበርኩ። ስንት? አንድ ሰዓት ፕሮዳክቲቭ ነበርኩ። ሌላ? ሁለት ሰዓት ተኩል ፕሮዳክቲቭ ነበርኩ። ሌላ? እሺ፣ ስምንት ሰዓት ፕሮዳክቲቭ ነበርኩ። በጣም ጥሩ። እንግዲህ በእናንተ ጀጅመንት ነው አይደል? ዲሞክራሲያዊ መብታችሁ ተጠብቆ ትንሽ የምታጭበረብሩትን ቁጥር ጨምራችሁ ወይም ደግሞ ግራ የገባችሁን ግዴለም ይሄ ይሁን አይሁን ብላችሁም ግማሽ ቀን የኖረ አንዳችም ሰው የለም። ትላንት በአንድ ቀን ግማሽ የኖረ የለም። ማክሲመም የተገኘው አንድ ሶስተኛ ነው። ይሄ ተደማምሮ 10 ዓመት ስንኖር በመጪው 10 ዓመት ስንት ነው የምንኖረው? እሷ ረጅሙን የምትኖረው ስንት ነው? 3 ዓመት ተኩል። ወደኋላ ስንት ዓመት ኖረናል? እነዚሁ ተደማምሮ አይደል? ፕሮዳክቲቪቲ ተደማምሮ። ፕሊዝ ከዛሬ ጀምሮ አንድ ቀን እንደ አሁን ሃው ዱ ዩ ፊል፣ ስሜታችሁን ጻፉ። በዚህ አይነት ከቀጠልኩ የት ደርሳለሁ፣ እዛ ቦታ እፈልገዋለሁ ወይ ብላችሁ ጻፉ። ዳትስ ታይም ማኔጅመንት። የመጀመሪያ አዌርነስ ነው። እንዴት ነው ጊዜ እያለፈ ያለ? በቀን 8 ሰዓት ብቻ እየኖርን ይኸው። ስትተኙ የምትተኙበት ሰዓት እኮ እጅግ በጣም አስፈላጊ ነው። ከዚህ በኋላ ሰርቼ እንዲህ ካልተኛው ነገ በጭራሽ ቀኑ ቀን ስለማይሆን ብሎ የሚተኛው ሰው ኤቭሪዴ ምን ይሆናል? መተኛቱ እንኳን ፕሮዳክቲቭ ይሆናል። እኔና እናንተ ግን እንቅልፍ የዛሬን ጨርሰን ከነገ ተበድረን ስለምንነሳ ተጫጭኖን፣ ግማሽ ላይ ፖዝ አድርገን ነው የምንነሳ። ተጫጭኖን ነው። ለምን? ታይማችን በአግባቡ እየተጠቀም ነው አይደለም? ስንቶቻችሁ እዚህ ቤት ኤቭሪዴይ አምስት ሰዓት አካባቢ ነው የምተኛው? አምስት ሰዓት ማለት አምስት ሰዓታት ነው የምተኛው፣ ከዛ በላይ አልተኛ የምትሉ እጅ ወደ ላይ። እንዴ ቅድም ሶስት ሰዓት ነው ሁለት ሰዓት ነው የኖርኩት አላላችሁም? ላለመኖርም ጭራሽ ትነቅታችሁ ቁጭ ትላላችሁ። ምንድነው የምታረጉበት? ቢያንስ ብትተኙ አይሻልም? ፕሮዳክቲቭ ካልሆነ ለጥ በሉ። ለምን? ለነገ እንደው ቻርጅድ ይሆናል። እንቅልፍ ታውቃላችሁ፣ ስፒሪቹዋሊ ሬስት ነው የምናገኘው፣ ቻርጅድ ነው የምንሆን፣ ቢያንስ መባከን ውስጥ እንዳንገባ። እንዴ የሰውን ብዛት ብታዩ፣ ከፊት ያላችሁ ያወጡትን ግማሽ ሰው አምስት ሰዓት ብቻ ነው የምተኘው፣ እህ ሶስትና አራት ሰው ደግሞ ፕሮዳክቲቭ ሰዓቱ ሁለት ሰዓት አንድ ሰዓት ምናምን። ኦኬ
ስለዚህ ዱ ዊ ኒድ ቱ ቼንጅ ሃው ዱ ዩ ፊል ስሜታችሁን ጻፉ በቀን ያቺን ሰዓት ብቻ ፕሮዳክቲቭ መሆኔ ምን አይነት ተጽዕኖ አለው ህይወቴ which is non productive ሰዓት እንደማሳልፍ ውስጤ ያውቃል ማለት ነው this is audit የታይም ኦዲት እያደረግ ነው ህይወታችን ታይም ነው ካለን ታይማችን ህይወት ነው ካለን ታይም ዌስት ከተደረገ ማን ነው ዌስት ዲዮን ያለ ላይፍ ነው ማለት ነው ዌስት ዲዮን ያለ ስለዚህ ያንን መቀየር ያስፈልገናል ኢማጂን ሃው ዱ ዩ ፊል ፊሊንግ ኖት ጉድ ኮነ በእንደዚህ አይነት ጥሩ ቦታ አልደርስም ከሆነ ምን መሆን አለበት ከዛሬ ጀምሮ ዊ ኒድ ቱ ቼንጅ ከዛሬ ጀምሮ ድክም ብሎኝ ሰርቼ እንደተባለው ማለት ነው ዛ ሪከርድ ስበሩ 3 ሰዓት ነው 2 ሰዓት ነው 1 ሰዓት ነው ያላችሁ ሰዎች ከአንድ ሰዓት ወደ አንድ ሰዓት ከአስር ብታሳድጉት ሪከርድ ተሰብሯል አልተሰበረም ተሰብሯል አለቀ በአንድ ጊዜ 30 ዙር አትቅደሙ ግልጽ ነው በቀን 5 ደቂቃ ካሻሻላችሁ የዛሬ አመት በ365 ቀን ሲባዛ 5 ደቂቃ ስንት ይሆናል 365ን በ5 አብዙልኝ 365 ሲባዛ በ5 ስንት ይሆናል እ 1825 ሲካፈል ለ60 ሲካፈል ለ60 30 30 ይመጣል 30 ሰዓት አያችሁ ከቀን በላይ ኢፌክቲቭ ሆናላችሁ በቀን ውስጥ ከ24 ሰዓት በላይ ፕሮዳክቲቭ መሆን ይቻላል አይቻልም ቴንክ ዩ አፌ ቁርጥ ይበላችሁ አይቻልም ይሆን በየፈርቼ ነበር ለምን አንድ ቦታ ሆናችሁ ሌላም ቦታ መስራት ይቻላል እንዴት ዛሬ እኔ እዚህ ጋር ሆኜ ለቢዝነሴ ኦንላይን ላይ ማስተዋወቂያ ረን ማድረግ ሆናል እችላለሁ እዚህ ጋር ምን ያረኩ ነው እየሰለጠንኩ ነው እዛ ላይ ቴክኖሎጂን ተጠቅሜ ማስተዋወቂያ እየተሰራልኝ ነው ከስልጠና ስወጣ ብዙ ሜሴጆች እንትን ልግዛ እንትን ስንት ነው ምናምን የሚሉ ምን አግኝቻለሁ መልእክት አግኝቻለሁ ስለዚህ ቴክኖሎጂው እዛ ጋር ሰርቶልኛል which is leverage ማድረግ ማለት ነው leverage ማድረግ ጥረቴን በኔ ጉልበት ብቻ ሳይሆን በቴክኖሎጂ ጉልበት ጥረቴን ከሰዎች ጋር አንድ ላይ በመስራት በፓርትነርሺፕ አምስት ሆናችሁ አንድ ላይ በፓርትነርሺፕ ብትሰሩ እናንተ ሰኞ ሰኞ እዛ ንግዳችሁ ላይ ብትገኙ ማክሰኞ ማክሰኞ ሌላው ፓርትነራችሁ ሮብ ሌላው ፓርትነራችሁ በአምስት ቀን ውስጥ አንድ ቀን ብቻ እየሄዳችሁ አምስቱንም ቀን ግን ገቢ ታገኛላችሁ ማለት ዩኒቲ ግልጽ ነው አሁን ይሄን ለማምጣት በየቀኑ ማሰብ አለብን እኔና እናንተ በየቀኑ አናስብ በየቀኑ ሌሎች ሰዎችን የማየት ስራ ውስጥ ቢዚ ነን እንትን በሉት ፊልም በሉት ኦር ሶሻል ሚዲያ በሉት ወይንም ከሰዎች ጋር ቁጭ ብሎ ማውራት በሉት ሌሎችን ተራ ነገር በመስማት ማለት ቁጭ ብላችሁ ካወራችሁም ህይወትን እንዴት እንደምታሻሽሉ እንዴት ከኃጢአት እንደምትወጡ እንዴት ጤናችሁ እንደምትጨምሩ እንዴት ሞር ማኒ ሜክ እንደምታደርጉ እነዚህን ዲስከስ ነው ማድረግ ያለብን እውቀት በሱ ሙያ እስቲ በሙያ በኩል አንዲት ነገር ንገረኝ መመካከር ነው ያለብን የግድ ቁም ነገር ለማውራት ባይ ዘ ወይ ኮስተር ማለት አለብን እየተሳሳቁ ቁም ነገር ማውራት ይቻላል አይቻልም እኔ ጋር አጠገቢ ካሉ ጓደኞቼ ጋር በጭራሽ ከስራ ውጪ በጭራሽ ከአላማ ውጪ ሌላ ነገር አውርቶ ምናም መፈትፈት የሚባል ነገር የለም እንደሱ አላውቅም ደስ አይለኝም ድንገት ተነስቶ ስለ ፖለቲካ እንኳን እንትን ካለ ወዲያው ዊዝድሮ ማድረግ መውጣት ከዛ ቦታ ይቅርታ ቸኩላለሁ ብሎ መሄድ እውነት ነው እንቸኩላለሁ ከምትወዷቸው ሰዎች ጋር የማይረባ ነገር እያወሩ ከመሳቀ ለብቻችሁ ቁጭ ብላችሁ በቁም ነገር ብታስቡ ይሻላል ለምን ህሊና ደጋግሞ ይሄንን ስለሚያይ ፕሮግራምድ ስለሚሆን ፕሮግራሚንጉ ደግሞ የነገ ውጤታችንን ስለሚወስን ውጤቴ ዝቅ እንዲል አልፈልግም ለራሴ ለቤተሰቤ ለሀገሬ ለዓለም የተሻልኩ ሰው መሆን አለብኝ ያን ለመሆን ደግሞ እያንዳንዷን ደቂቃ በአግባቡ መጠቀም አለብኝ ልሰንፍ እችላለሁ አልፎ አልፎ ስሰንፍ ግን ኦዲት ሰዓት ላይ ይደርሳል ኤቭሪዴይ ኦዲት ማድረግ አለብን የለብን በየቀኑ ይሁን ቅድም እንዳረጋችሁት ዴይሊ ይህንን ብታዩ ባይ ዘ ዌይ ለታይም ያላችሁ አዌርነስ ይጨምራል ወይስ አይጨምርም የቤት ስራ በየቀኑ ማታ ማታ አንድ አጀንዳ ወይም አሁን ይሄ ኖትቡካችሁ የምትጽፉበት ወይም ማይንድ ፕሮግራሚንግ የምትሰሩበት ዴይሊ ማታ ማታ ልትተኙ ስትሉ መጨረሻ አልጋ ላይ ወጣችሁ ልትተኙ ስትሉ አጀንዳችሁን አጠገባችሁ አርጉና አውጡና ዛሬ ስንት ሰዓት ፕሮዳክቲቭ ነበርኩ ቁጠሩ ጻፉት አንድ ሰዓት ይሁን 30 ደቂቃ ይሁን ችግር የለውም በሱ ስሜት አትስጡት በየቀኑ እንደዚህ እያደረጋችሁ ከዛ ምን ማድረግ እችላለሁ ሁለተኛው ጥያቄ ምን ማድረግ እችላለሁ ምን ለማድረግ ሪከርዴን ለመስበር 30 ደቂቃ ነበረ ምን ያልኩት ፕሮዳክቲቭ ይሆንኩት ነገ ይሄን ለማሻሻል 31 ደቂቃ ለማድረግ ቅድም በአምስት ደቂቃ 24 ሰዓታችን በአመት ውስጥ እንደሚስተካከል አይተነው አይደል 30 ሰዓት እንደሚሆን ቅድም አይተነው
ስለዚህ በሁለት ደቂቃ ደግሞ 15 ደቂቃ 15 ሰዓት ይሻሻላል ማለት ነው። በሁለት ደቂቃ በአንድ ደቂቃ ደግሞ ምን ይሻሻላል? 7 ሰዓት ይሻሻላል። በአመቱ 7 ሰዓት ሪከርድ መስበር ትልቅ ሰክሰስ ነው። ስለዚህ ያንን በማድረግ ኢምፕሩቭ ማድረግ እንችላለን ማለት ነው። ኔክስት የሚቀጥለው ወደ ስኬት እንዳንሄድ ወደ ኋላ የሚይዘን ኔጌቲቭ ማይንድ ሴት። ይሄ በጣም አቢዩዝ የሆነ ቃል ስለሆነ ማይንድ ሴት የሚለው በጣም አቢዩዝ የሆነ ቃል ብዙ ሰው ማይንድ ሴት ይላል። እስቲ ንገረኝ ምንድን ነው ማይንድ ሴት? በጣም ትልቅ ጉዳይ። ትልቅ ጉዳይ ማለት ዲቴል ልናቀው የሚገባ ነገር። ማይንድ ሴት ማለት በአይናችን ሊሆን ይችላል አንድን ኢቨንት ስናይ፣ ዛሬ ወጣችሁ መንገዱ ላይ መኪኖች ሲንቀሳቀሱ ስታዩ ያንን አይቶ ወደ ህሊናችን የሚመጣው ቶት ወይም ሐሳብ ፕሮሰስ የሚሆንበት ዘዴ ማለት ነው። አንደኛው የኮምፕሌን ልምምድ ያለው ማይንድ ለመሻገር ቆሞ መኪና አላሳልፍ ሲለው ምን ይላል? ቤት ምንፍ ዴ ምድራ ሳሚር መሰመሳልና እኛ መሻገር የለብንም። ይህንን ፕላትፎርም ነው የያዘ። የፕሮግረስ ማይንድ ሴት ያለው ሰው ደግሞ ምን ያደርጋል? ለመሻገር ቆሞ፣ ለመሻገር እኮ እንደዛኛው ወይም ከዛ በላይ ቆሟል ረጅም ደቂቃ ማለት ነው። የሚመሰመሰው መኪና አይቶ አንድ ቀን እኔም ከዚህ ወጥቼ ምን ሆናለሁ? ከእናንተ መሀል ሆነ ጎሽ ለፉ ለፉ አይዟቸው እኛም እየመጣን ነው ሰዓት ስላልደረሰ ነው ይላል። ምንድነው ፕሮግረስ ይሳካል የሚለው ማለት ነው። ስለዚህ ይሄ ብቻ አይደለም፣ ግልጽ ነው። ፕሮግረስ ማይንድ ሴት አለ፣ ፊክስድ ማይንድ ሴት አለ። ፊክስድ ማይንድ ሴት እኔ ትልቅ ነኝ የሚል ፊክስድ ሊሆን ይችላል፣ ወይም ደግሞ እኔ አልረባም ሊሆን ይችላል። ፕሮግረስ ማይንድ ሴት ግን ሁልጊዜ ምንድን ነው የሚያደርገው? እሻሻላለሁ፣ እለወጣለሁ አለ። ለልጆቻችን በቤት ውስጥ ያሉ ለታናናሾቻችሁ አንተ ጎበዝ ተማሪ ነህ የሚል ስም ስትሰጡ ወይም ደግሞ አንተ ሰቃይ ተማሪ ነህ የሚል ስም ስትሰጡ እሱ ፊክስድ ማይንድ ሴት ነው ዴቨሎፕ የሚያደርግለት። ወይንም ውጤቱን 100 ከ100 ሲያመጣ አጨብጭባችሁ ብራቮ ስትሉት ጭንቅላት ውስጥ ፊክስድ ማይንድ ሴት ነው። ምንድን ነው ውጤቱን ነው ምን እያደረጋችሁ ያላችሁት? አፕሪሺዬሽን። ለዚህ ነው ብዙ ተማሪ የሚኮርጀው። ለምን አፕሪሺዬት የሚደረገውን ውጤት ቤትም ማምጣው ቤት ምን ይደረግላል? ሽልማት ይሰጥላል። ስለዚህ አፕሪሺዬት ሰው ልጆችን ፕሮግረሲቭ ማይንድ ሴት ዴቨሎፕ እንዲያደርጉ ምንድን ነው የምታደርጉት? እቤት ሲያጠኑ በፕሮግራማቸው መሰረት ሲያጠኑ ዊክሊ ታዩና በአሁኑ ሳምንት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ በሰዓት ጀምረ በሰዓት ነው ያቆምከውና ኮንግራ ብላችሁ ማቀፍ ሊሆን ይችላል፣ መሳም ሊሆን ይችላል፣ ሌላ አዋርድ መስጠት ሊሆን ይችላል። አለቀ። ምን ያደርጋል? ውጤቱ ላይ ያተኩራል ወይንስ ጥናቱ ላይ? ጥናቱ ሲከበር እውቀት እያዳበረ ይመጣል ማለት ነው። እኛ ግን የምንሸልመው ምኑን ነው? ውጤቱን። ውጤቱ ያ ምን ያመጣል? ምን ፊክስድ ማይንድ ሴት ያመጣል። ስለዚህ የትም ፍጪው ውጤቱን አምጪው። እንደዚህ አይነት ትውልድ አድጎ ባለስልጣን ሲሆን ምን ያደርጋል? ሀብታም ለመሆን ምን ታደርጋለህ? ወረፋ ማስቀደም። በማስቀደም 1 ሚሊዮን ሲገኝ ዋው ጂኒየስ አባቱ ያመሰገነ ማን ነው? ድሮ እንትን ያለው ትዝ ይሏል። ሄዱ ለአባቱም ቤት ይሰራል ለእናቱም ቤት ይሰራል። ምን በማድረግ አጭበርብሮ። ግን እንዳጭበረበረ አይደለም ያ ማይንድ ሴት የሚያውቀው አይ አም ጂኒየስ ብሎ ነው የሚያስበው። እኔ እግዚአብሔርን ሕግ አልነካም የሚላችኋል። ምን ማለት ነው? አንዳንድ ሌሎች ሕጎችን ግን እንጠረማምሳለን ማለት ነው። ፕሮግረሲቭ ማይንድ ሴት ዴቨሎፕ አድርጉ ለራሳችሁ ከትላንት ዛሬ። ለዚህ ነው ቅድም ያልኳችሁ ትላንትና 30 ደቂቃ ነበርኩ ፕሮዳክቲቭ። ራስን መርገም አያስፈልግም። 30 ደቂቃ ፕሮዳክቲቭ ወይ 31 በማድረግ ሪከርድ ሰብራሉ። የማንን? የራሴን። በየቀኑ ሪከርድ የሚሰብር ሰው፣ በየሳምንቱ የሚሰብር ሰው የዛሬ 2-3 ዓመት የተለየ ሰው ይሆናል አይሆን? ውጤቱ ይለያል። ትዝ ይለኛል ዘንድሮ መጀመሪያ ማን ነው ሚኒስትሪ ተፈታኝ ነው የመጀመሪያ ልጃችን እና ስለ ሚኒስትሪ ምናምን እየተወራ አባቢ ሚኒስትሪ ስንት እንዳመጣ ትፈልጋለህ አለኝ። ስንት እንዳመጣ? እኔ ስንት እንድታመጣ አይደለም ፈልግ፣ እኔ ለሚኒስትሪ በአግባቡ እንድታጠና ነው ፈልግ። ፕሮግራም አውጥተ በፕሮግራሙ መሰረት አጥና፣ እሱ ለእኔ ውጤት። ለምን አመቱን ሙሉ በአግባቡ ካጠና የጠንካራ አጥኚ የጠንካራ ተማሪ ባህሪ ያዳብራል አያዳብር? ከዛ ሰው እኮ ሚኒስትሪ ላይ የሚኒስትሪ ቀን እኮ ታሞ ሊቀር ይችላል። እውነት አስብ። ስለዚህ ውጤቱን ከለካሁት ምን ያደርጋል? የዛን ቀን እንደምንም ውጤት ለማምጣት ኖ ኖ ኖ ባህሉ ካለው ቢወድቅም አልፏል። እኔ ልጄ
ጭራሽ እንደዚህ ስል የተቆጡኝ ሰዎች አሉ። ውጤትማ ያስፈልጋል አሉ። ለልጆቻችሁ ንገሯቸው። የኔ ልጅ ግን የምፈልገው ግጥም አድርጎ ማጥናትን እንዲያውቅ ብቻ ነው። አለቀ። በጭራሽ ትምህርት ቤት ውስጥ ቶፕ ፋይቭ ተብሎ ሽልማት ይሰጣቸዋል። ትምህርት ቤት ውስጥ ማለት ነው። እኔ ሁልጊዜ ለእኔ ቶፕ ፋይቭ ነህ። ከባለፈው በአሁኑ ምን አድርጉ? ውጤትን አሻሽል። ባለፈው ስኮር ያደረግከው 81 ከሆነ አሁን 82 ካመጣ ከባለፈው ብቻ ምን ሆነሃል? ስለዚህ አሁን ልጆቼ ጋር እሱ ካልቸር ቢውልድ ተደርጓል። ምንድን ነው የሚያደርጉት? ከባለፈው እኮ አባቢ እንደዚህ ያመጣው ቶፕ ዋን ነህ ለእኔ። ለምን? የባለፈውን ማንነትን አሸንፏል። ልጆች እንዲህ አይነት ካልቸር ካዳበሩ አስቡት፣ ዛሬ አምስተኛ ስድስተኛ ሰባተኛ ክፍል ሆነው ሁል ጊዜ አንድ ማርክ ስለመጨመር ካሰቡ 12ኛ ላይ ምንድን ነው የሚያመጡት ውጤት? 100 ከ100 አይደል? ከማንም ጋር አይወዳደሩም፣ ከራሳቸው ጋር። ስለ እኔና እናንተም ራሳችን ጋር እንምጣና ምን እናርግ? ከትላንት ዛሬ የተሻለ ምን ላርግ? አንድ ደቂቃ ሪከርድ ልስበር ብለን ከሰራን ፖዚቲቭ ማነው ለውጥ ማምጣት እንችላለን። ፕሮግረሲቭ ማይንድ ሴት መገንባት እንችላለን። ከኔጌቲቭ ማይንድ ሴት ወጥተን ወደ ፖዚቲቭ ማይንድ ሴት ለመምጣት ምንድነው ማድረግ ያለብን? እኔ እችላለሁ ብለን እንጀምር። እችላለሁ፣ ነገር ግን እንዴት እንደምሰራ አላውቅ። ሀውን ላናውቅ እንችላለን፣ አንችልም። እንዴት እንደሚሰራ አላውቅም። ስለዚህ አንደኛ ጠይቃለሁ፣ ሁለተኛ እማራለሁ፣ ሶስተኛ መጽሐፍ አነባለሁ፣ አራተኛ በማቀው ልክ ሙከራ እሞክራለሁ። ዛሬ ይሄ መብራት በርቶ በየተለያየ ስልጠና ላይ የምታገኙት በተለያየ መጽሐፍት ላይ የምታገኙት ቶማስ አልቫ ኤድሰን የተባለው ሰው 10,000 ጊዜ ሞከረ፣ 9,000 ጊዜ ሞከረ፣ ምንም ሺ ጊዜ ይሁን 1,000 ጊዜ ይሁን ብቻ በሺዎች ሞክሯል። ከዛ ጀርባ ምንድን ያለው ፕሮግረሲቭ ማይንድ ሴት ነበረው አልነበረውም? ይሄ ሰው ከእያንዳንዱ ሙከራ በኋላ ሲጠየቅ ምን ይላል? አንድ ጊዜ እንትኑ ተቃጠለ፣ ላብራቶሪው ማለት ነው የሚሰራበት ላብራቶሪ እንዳለ የቶማስ አልቫ ኤዲሰን ተቃጠለ። ከዛ በቃ ሰዎች ደውለውለት ላብራቶሪ እኮ እየተቃጠለው ነውና ብለውት በቃ ወይኔ ያብዳል ይሄ ሰው ብለው ሄዶ ሲቃጠል ጭሱ ወደ ላይ ሲወጣ አይቶ ቁጭ ብሎ ምን አላሉ? ስህተቶቻችን ሁሉ ተቃጠሉልን፣ ስለዚህ ከዜሮ እንጀምራለን ብሎ በሳምንቱ ነው የሆነ ካሜራ ምናምን ፈለሰፈ። እኔና እናንተ ማንፈለስፈው ለምንድን ነው? ምቾቶቻችን እኮ ናቸው። መሬት አልረገጥም፣ ወደ ታች አልወረድም። ሰው ዝቅታ ላይ ሲረግጥ ምነው ሸዋ ብሎ ይነሳል። እኔና እናንተ ግን ትንሽም ምግብ አለችን፣ ትንሽም ፊልም አለን፣ ትንሽም መዝናኛ አለን፣ ትንሽም ደግሞ ዘመድ አለን፣ ትንሽ ጓደኛ አለን፣ ትንሽ ህይወት አለን፣ ትንሽ ንፋስ አለች ምን ተነፍሳት አየር አለን፣ ትንሽ ካፌ መግባት እንችላል። አለቀ። አንድ ቀን ካፌ መግባት የማንችልበት ደረጃ ላይ ብንደርስ፣ አንድ ቀን ልብስ መልበስ የማንችልበት ደረጃ ላይ ብንደርስ፣ አንድ ቀን ምግብ መብላት የማንችልበት ደረጃ ላይ ብንደርስ፣ ያኔ ምነው ሸዋ እንላለን ማለት ብድግ እንላለን። ዛሬ አንዳንድ ጊዜ ዝቅ ብላችሁ እንዳትሰሩ የሚያደርጋችሁ ነገር የገጠማችኋል ትዝ ይለኛል። አንድ ጊዜ ገና እኔና ባለቤቴ ሰብሌ እንደተጋባን አስቀድመን ያስቀመጥነው መርህ ነበር። ከመርሆቹ መካከል አንዱ ምንድን ነው? እኔና አንቺ አብረን ነው የምንኖረው። የርቀት ትምህርት እንጂ የርቀት ትዳር የለም። ስለዚህ ገንዘብ ቢቸግረን ማክሲመም ለስራ ጉዳይ ተብሎ የምንለያየው 3 ወር ነው ገደብ አስቀምጥ። ከዛ በላይ መኖር ካለብን ወይም ለገንዘብ ተብሎ መለያየት ካለብን ስራውን እንተወውና እኔ ሊስትሮ፣ አንቺ ጉሊት ጎን ለጎን ሆነን አብረን እንውላለን። ለምን? ህብረት ይበልጣል። ከዛ ተነስተን እናድጋለን፣ ችግር የለውም። በቃ አለበለዚያ ለገንዘብ ተብሎ ከ3 ወር በላይ የምንለያይ ከሆነ ከትዳሩ ምኑ በልጧል? ታዲያ እንዴት ብዬ ልኖር ተለያይቶ? እና ሰዎች እንደዛ ብሎ እሺ፣ እኛስ እሺ፣ ለራሳችን እንደገና ልጅ ይፈጥራሉ። ከዛስ ልጆቻቸው ደግሞ ምን ይሆናል? በአንዳቸው ናፍቆት ውስጥ ይኖራል። ማንም ማንንም አይተካም። ምርጥ እናት አባት እናት ትተካ? ምርጥ አባት እናት ሊተካ አይችልም። እንደዛ የሚተካካ ቢሆን ኖሮ ለብቻችን እንወልድ ነበር። ኢማጂን ሲደብራችሁ ለብቻ ልውለድ ወይስ ከሰብ ልጆች ውልድ? አሜን። የእግዚአብሔር ስራ እኮ በጣም የሚገርም ነው፣ ድንቅ ነው፣ ግልጽ ነው። ለብቻ ብቁ አይደለህም ሲል አንድ ላይ ነው ልጅ የሚኖር። ከዛ እኔ ለእነሱ ብዬ ነው እንጂ የሚሉ ሰዎች ቀጠሮ ያዙ። በቅርብ ጊዜ ሰምተን አሁን ትንሹን የቀረው እሱ ኮሌጅ ሊገባ ነው፣ ያኔ እንለያያለን ተባብሎ ሚስጥር ይዞ ድራማ። ለምንድን ነው ለመለያየት ያበቃህ ነገር አብሮ ለመኖርስ ምክንያት አትፈጥርም? ይቻላል እኮ አይደለ? መማር እኮ ነው ትልቁ ነገር። ሰዎች ብዙ ጊዜ ማቋረጥን እንደ ሶሉሽን ያያሉ።
ማቋረጥ ሶሉሽን የሆነባቸው ሰዎች ሰክሰስፉል አይሆኑም። ዩ ካን ዊን የሚለው መጽሐፍ ካነበባችሁ ምን ይላል? እዛው መጽሐፉ ከበር ላይ ዊነርስ ነቨር ኩዊት ኤንድ ኩዊተርስ ነቨር ዊን። አቋራጮች አያሸንፉም፣ የሚያሸንፉ አያቋርጡም። ስለዚህ ቻሌንጅ አለው። ፈተናው ሲጠነክር በአንተ ይበልጥ ጠንክር። ግልጽ ነው። ባለቤትህ ወይም ባለቤትሽ ድንጋይ ከወረወረ ሽል ብለህ ቅፍ አድርገህ የትም አባሽ አትሄጂም ለማለት ፈልግ። አሁን ድነናል። በሚቀጥለው ከዛ በሚቀጥለው የድሮ የብረት ሄልሜት አይደል እሱን ለብሰህ ወደ ቤት መግባት፣ ከዛ ቢወረወርም አትሸሽም። ዩ ኖ ብሎ ብሎ እኮ ወደ ፍቅር ትቀይረዋለህ። እንደው ያ ዘመን በተሰረዘልኝ ይላል ያ ሰው። ብዙዎቻችሁ እንደዚህ ያሳለፏቸው ነገሮች ሊኖር ይችላል፣ ከጓደኞቻችሁ ጋር፣ ከቤተሰብ ጋር ወዘተርፈ። ቢዝነስም እንደዛው ነው። ግልጽ ነው። በቢዝነስ ዓለም ውስጥ ቻሌንጅ ይገጥማል። መውደቅ መነሳት ይኖራል፣ ችግር ይኖራል። ከፓርትነሮቻችሁ ጋር ምናልባት የማይመቻችሁ ሁኔታ ነው። ፓርትነር ለመቀየር አትሄዱ። ፓርትነር ብትቀይሩ ነገ ድጋሚ የምትጋጨውን ፓርትነር ነው አብረን የምትኖር። ስለዚህ ከእሱ ጋር ያለውን ነገር ሶልቭ ኢት፣ ፍታው። አንተ እሱ ብቻ አይደለም የሚያስቸግረው፣ አንተም እሱን ታስቸግረዋል። አታውቅም እንጂ በማንነት ታስቸግረዋል። በደካማ ጎን ታስቸግረዋል፣ በጠንካራ ጎን ትረዳዋል። በቤት ውስጥም እንደዛው ነው። ስለዚህ ያንን ሶልቭ ይሄ ማይንድ ሴት ነው፣ አስተሳሰብ። ብዙዎች የራሱ ጉዳይ የራሱ ጉዳይ የሚል አንዳችም ሰክሰስፉል ሰው ከአንደበቱ ሲወጣ ሰምቻለሁ። የራሱ ጉዳይ የሚል ቃል ያለው ራሱ አስተሳሰቡ ደሃ ነው። ኖ ኖ ኖ፣ በዓላማዬ ጉዳይ የራሱ ጉዳይ የሚባል ነገር የለም። አንደኛው በዓላማ ጉዳይ በምን ቢዝነስ ቢልድ የምታደርጉት ዓላማችሁን ሰርቭ የምታደርጉት ገንዘብ ሜክ የምታደርጉበት፣ ሁለተኛ በስፒሪቹዋሊ በጽድቅ ጉዳይ፣ ሶስተኛ በቤተሰባችሁ ጉዳይ ፋሚሊ ጉዳይ ላይ ጉዳይ ሰብሊ ጉዳይ ነች። ጥንካሬዋም ጉዳይ ነው። ደካማ ጎኗ ምን ሆን ምን ነው ጉዳይ ነው። ደካማ ጎኗን ማጎልበት የኔ ጉዳይ ነው። ደካማ ጎኗ እኮ ለኔ ነው የተሰጠ። የኔም ደካማ ጉዳይ ጎን የእሷ ነው። እሷ ማሻሻል አለባት ብሎ መተው አይደል። ለራስ የምትሞክረውን ትሞክራል። በቃ በመሀከል ችግር ይኖራል፣ እየፈታ እየተነሳ የተሻለ። ሁል ጊዜ ግን በፍቅር ልኖር ይገባኛል፣ በመትረፍረፍ መኖር ይገባኛል፣ በጽድቅ መኖር ይገባኛል የሚል ዓላማ አስቀምጡ። ጽድቁን እንኳን ተው ካላችሁ ችግር ነው። ገንዘቡን እንኳን ተው ካላችሁ ችግር ነው። ከገንዘቡ ጋር ባትታተዋው ጥሩ ነው። አረ እዚህ እንኳን ሲያስገቡን እኮ በስንት ነው? በብር አይደል ሊከፍለን ይገባል። እዚህ እንኳን ማለት እንደዚህ ብዙ አንድ ሰው መጥቶ አፉን ሊከፍት ምን ከፍለን? በነፃ ሆኖ የሚነግራችሁ ሰው የለም። ዲስ ዴይስ ጓደኞቻችሁን ለማግኘት እንደ ድሮ ነው እንዴ? ናስቲ ድሮ እኮ ችግር የለም። በቃ ከትምህርት ቤት ተመለሳችሁ እንዳለ ጓደኛ ሞልቷል ሰፈር። ከስራ ተመለሳችሁ ሞልቷል፣ ችግር የለም። በቅርብ የዛሬ 3-4 ዓመት አንድ ልጅ ከአሜሪካ መጣና ሰፈራችን የነበረ ነውና